ሂዱና ለዮሐንስ ያያችሁት ንገሩት። ውሮች ያሉ አንካሶችም ይዘላሉ። በእኔ የማይሰናከለው ምንኛ ብዙ ነው። ወደ ላንሳኝ ትከሻይ ላይሁን ይታያል። ኢየሱስን አለው ገበሬ ዘር ተሸክሞ ሊዘራ ወጣ። ሲዘራም አንዳንዱ ዘር በመንገድ ዳር ወደቀ ተረገጠ። የሰማይ ወፎች መጥተው በሉት። ሌላውም ዘር ባለት ላይ ወደቀ። የተዘራውም ዘር በበቀለ ጊዜ መሬቱ እርጥበት ስላልነበረው ደረቀ። ሌላውም ዘር በሾ መካከል ወደቀ። እሾም ከዘሩ ጋር አብሮት በቀለ ከዚያም አነቀው። ሌላውም ዘር በመልካም መሬት ላይ ወደቀ። በበቀለ ጊዜ እጅግ መልካም ሆነ። አንዳንዱም መቶ እጥፍ አፈራ። ጌታ ሆይ ህዝብ በሚሰበሰበበት ጊዜ ሁሉ በመሳሌ የምትናገረው ስለምንድን ነው? ለእናንተ የእግዚአብሔርን መንግስት ስልጣን ማወቅ ተሰጥቷቸዋል። ለሌሎቹ ግን የግድ በመሳሌ ይነገራቸዋል። ምክንያቱም እያዩ ስለማያዩ እየሰሙ ስለማያስተውሉ ነው።